يا تمرتاچن كفل ያለው እንደምታቆት በዮሐንስ ወንጌል ምዕራፍ 15 ቁጥር 8 ላይ ነው መነሻ ያደረገው ርዕሱንም ይወሰር ነው ከዛችው ጥቅስ ውስጥ ነው እንደምታቆት ተደጋጋሚም በየሳምንቱ ጥቅሱን እንደምናነበው ብዙ ፍሬ በማፍራት ደቀመዛሙርቴ መሆናችሁን بتገልጡ በዚህ አባቴ ምን ይላል ይከብራል ይላል አይደለ يوحنس ونجيل مراف 15 قطر سمنت بزو فري بمافرات دك امزا مورتي مهونا چون بتغلطو بزيه عباتي من الى يكبر على الى سلازي بكازي تكس تنستن تللك سوستا سابو چن لما كافل لبري تنسانو يمجمرا ساب دك امزا مورتي مهونا چون يميلون قالو سدننا دك امزمور مهون يك ادمال بميلو يجمر እንግዲህ ደቀ መዝሙርነት ባለፈውም سنነጋገር እንደነበረ በማቴዎስ ወንጌል ምዕራፍ 28 ቁጥር 14 መሰረት የታላቁ ተልእኮ ዓላማ ነው በታላቁ ተልእኮ ውስጥ ጌታ ለሐዋርያት ወይም ለደቀ መዛሙርቱ የሰጣቸው ትልቅ ተልእኮ ህዝቦችን ሁሉ ያጠመቃቸው ያዘዝኳቸውን በሙሉ ያስተማራቸው ምን አድርጓቸው ደቀ መዛሙርቴ አድርጓቸው ስለሆነ እኛም እንደ ቤተ ክርስቲያን የተሰጠን ትልቅ ተልእኮ ለዚህ ቤተ ክርስቲያን ብቻ ሳይሆን the whole ክርስቶስ መሰረቷ የሆነ ቤተ ክርስቲያን ከጌታ የተቀበለችው ትልቅ ተልእኮ ጌታ ያስተማረውን ያስተማረን ደቀ መዝሙር ማድረግ ነው ስለዚህ ደቀ መዝሙር እንድትሆኑ የቤተ ክርስቲያን ትልቅ የቤት ስራ ነው እናንተ ደቀ መዝሙር ማድረግ ደቀ መዝሙር ደሞ ማለት መምህሩን የሚመስል አስተማሪውን የሚመስል የሚከተለውን የሚመስል ነው ብለን ተነጋገር ስለዚህ የጌታ ደቀ መዛሙርት መሆን ማለት ጌታን የምትመስሉ ጌታን የምትከተሉ በሁሉ አቅጣጫ ማለት ነው በህይወትም በንግግርም በአጠቃላይ በኑሯችሁ ጌታን የሚመስል እንድትሆኑ ማድረግ ነው የኔም የዚህ ቤተክርስቲያንም ስራ ባይዘዌ እናንተን አስተምረን እናንተን አገልግለን በሁሉ እግዚአብሔር ጸጋውን ገልጦ በቤተ ክርስቲያን የተለያዩ ጸጋ ስጦታዎች ተገልጠው ብትገለገሉ ብትታነጹ ቁጭ ብላችሁ ብትማሩ በእያንዳንዱ ፕሮግራም የመጨረሻው አውትፑት ምን ፈልገው እናንተ ጌታን እንድትመስሉ ማድረግ ነው እናንተ ጌታ ኢየሱስ ክርስቶስ እንድትመስሉ ማድረግ ነው ይሄ የቤተ ክርስቲያን አልቲሜት የሆነ ጎሏ ነው አልቲሜት የሆነ ደቀ መዝሙር ኢቭን ወደ አገልግሎት መስመር እንኳን ብትመጡ እግዚአብሔር እንኳን በአገልግሎት ቢጠራችሁ ካገልግሉ ከተጠራችሁበት ያገልግሉ ጥሪ የሚቀርሙ ደቀመዝሙር መሆናችሁ ምክንያቱም ደቀመዝሙር የሆነ ነብይ ነው ምንፈልቀው ደቀመዝሙር የሆነ ዘማሪ ነው ምንፈልቀው ደቀመዝሙር ማለት ጌታን የሚመስል ጌታን የሚከተል በነገር ሁሉ ጌታን የሚያሳይ አገልጋይ ነው መሰራትም ካለበት መሰራት ያለበት ስለዚህ ደቀመዝሙር መሆን ይቀድማል ደቀመዝሙር መሆን ትልቁ ኃላፊነታችን ነው የሚለውን ነገር እየተነጋገርን ነበር እንደው መጨረሻ ላይ ደግሞ አንድ ያነሳው ታሳ ምንድነው ደቀ መዝሙር መሆን ወይም የጌታ ተከታይ መሆን ጌታን የሚመስል መሆን ግን ቀላል ነገር አይደለም የሚያስከፍለን ዋጋ አለ አያችሁ የዘላለምን ህይወት የተቀበልነው በነፃ ነው ግን ጌታን መስለን سنኖር ግን ብዙ ዋጋ እንከፍላለን ጌታም ደግሞ ደቀ መዝሙሬ መሆን የሚፈልግ ወይም ደግሞ እኔን መከተል የሚፈልግ ቢኖር ይያለ ራሱን እንዲከድ ቤተሰቡን እንዲከድ አረለ መስቀል ተሸክሞ እንዲከተለው ደጋግሞ ጌታም ደቀ መዝሙርነት ዋጋ እንደሚያስከፍል ጌታም ነግሮናል ደግሞ መጽሐፍ ሲናገር እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ ይላል ይሰደዳሉ ይላል ስለዚህ ጌታን መስሎ መኖር በመድር ቆራጥ ሆኖ እኔ ጌታን መስዬ መኖር ፈልጋለሁ ጌታን መከተል ፈልጋለሁ በኑሮ ይሁን ዴይ ቱ ዴይ የሆነው ላይፌ ጌታ ኢየሱስ ክርስቶስን እንዲመስል ፈልጋለሁ እግዚአብሔርም ደግሞ የልጁን መልክ እንድንመስል ነው አይደል ለመጽሐፍ የሚለው የልጁን መልክ እንድንመስል አስቀድሞ ምን አለን ይላል ወሰነን ይላል አስቀድሞ እግዚአብሔር እኛንም ይወሰነን የልጁን መልክ እንድንመስል ከሆነ ይሄንን አልቲሜት የሆነ ጎል ለመኖር ግን ሳክሪፊኬሽን ይፈልጋል ዋጋ መክፈል ይፈልጋል ስለዚህ በነጻ አይደለም ጌታን መስለን ምን ኖሮ የምንከፍለው ዋጋ አለ ሳክሪፋይ ያደርገናል ያንን ሳክሪፊኬሽን ደግሞ ያንን መስቀል ለመሸከም ደግሞ እኛ ሬዲ መሆን አለብን
ጌታን ለመስሎ ለመኖር አንድ ብለህ ስትጀምር የሚመጣብ ቻሌንጆች አሉ የሚመጣብ ፈተና አለ የሚመጣብ መከራ አለ ከጌታ ሚለይህን ነገር ሁሉ አንተ ቻሌንጅ ማድረግ ትጀምራለህ ለምን ከጌታ እንዳይለይ ጌታን ለመስሎ ለመኖር ስትሞክር በሁሉ አቅጣጫ ጌታን እንዳትመስል የሚያደርጉ ቻሌንጆቹን በሙሉ እየታገልክ ነው የምትጠላቸው ቀላል አይደለም ቀላል አይደለም መከራው ቀላል አይደለም ፈተናው ቀላል አይደለም ራስን መካድ ይፈልጋል ራስን መካድ ይጠይቃል ራሱን መተው ይጠይቃል እንኳን ሀብቱን አይደለም ራሱን ትዝላቸዋል አንድ ወጣት የሆነ ባለ ሀብት ወደ ጌታ መጣ ይላል መጽሐፍ ሲናገር ወጣት ነው ባለ ሀብት ነው ብዙ ገንዘብ አለ ከዛ በኋላ የዘላለምን ህይወት ለማግኘት ምን ላድርግ አለ አፍተሮን ጌታ እሱን ስለመጌታን ስለመከተል ይጠየቀው ይሄ ሰው ከዛ ጌታ በሙሴ ስለተጻፉት ነገሮች ነገረው አይደል እንደዚህ አታርግ እንደዚህ አታርግ እንደዚህ አታርግ አለ ይሄ ሰው ምን አለ ይሄንን ከልጅነት ጀምሮ ምን ብያለሁ ጠብቀያለሁ በሙሴ የተሰጠውን ተዛዝ ጠብቀያለሁ ምክንያቱም አይሁዳዊ ማለት ታቃላችሁ በጣም ከጻንነቱ ጀምሮ ወላጆቻቸው ሲያሳድጓቸው የሙሴን ህግ እያንዳንዱን ጠብቀው እንዲያድጉ በጣም ብዙ ጥረት ነው ይማራሉ የሙሴን ህግ እንዲጠብቁ ያስተምሯቸዋል እንዲጠብቁ ያለማምዷቸዋል በዚህ ወይ ነው ያደኩት አለ ይሄ ሰው ሲናገር ጌታ እንደዚህ አለው አንድ ነገር ቀራለሁ ምን ያለህን በሙሉ ሽጥና እኔ ምን በለኝ ተከተለኝ አያችሁ አሁን ይሄኛው ከበደው ያለውን መተው ከበደው ለምን ጌታን መከተል አንዳንድ ጊዜ ያለንን ብቻ ሳይሆን ራሳችንን እንድንክድ ያደርገናል ራሳችንን እንድንተው ያደርገናል ተውት ቲቪ መተው ቲቪ ማየት መተው ፊልም ማየት መተው ሞባይል መጠቀም መተው የሆነ ኢንተርቴንመንት መተው ደስ የሚለን ነገር መተው አይደለም ራስን ራሳችሁን እስከ መስጠት ድረስ ነው ለምን መስቀል ነው አምትሽከም የራሱን መስቀል ነው የሚለው መጽሐፍ የራሱን መስቀል ተሸክሞ ከኋላዬ የማይከተለኝ የኔ ደቀ መዝሙር ሊሆን አይገባም ማለት ስለዚህ የጌታ ደቀ መዛሙርት ለመሆን ስታስቡ መስቀል ተሸክሙ ያውም ዋጋ የምትከፍሉበትን መስቀል የምትሞቱበትን መስቀል ተሸክሞ መከተልን ይጠይቃል እዚህ ላይ ነው ብዙ አማኝ የሚለያየው ምክንያቱም ዋጋ መክፈል የሚፈልግ ሰው የለም እንኳን ራሱ መካድ አይደለም ሶፋውን መልቀቅ አይፈልግም ሰው በዚህ ሰዓት ሶፋ ለቆ ሶፋ አንዳንዴ ቁጭ ብላችሁ ቲቪ የምታዩበትን ሶፋ ለቃችሁ ጸልዩ ከመባል ሞትም ይመርጥ ሰው አለ ቻሌንጅ ያረጋል አባቶች ጌታን መስለው የኖሩበትን መንገድ መቼም መጽሐፍ ላይ አለ አይደል እናነባለ እንደ ደመና በዙሪያችን አሉልን ይላል የነሱን ህይወት ተመልክተ እነሱ ጌታን ለመምሰል እነሱ ጌታን ለመከተል የከፈሉትን ዋጋ ትንሽዋን እንኳን ወጅለትም ከሚስቴ ጋር ያወራው ነበር ስለ ጳውሎስ እየነገርኳ ነው አሁን ጳውሎስ ያሳለፈውን ህይወት ይጽፎልናል እና ጳውሎስ የከፈለውን ዋጋ ጳውሎስ ያሳለፈውን መንገድ መራብ መጣማት ስቃይ እንቅልፍ ማጣት መወገር ተውት ስድቡ መተፋቱ ምናምን ቀርቶ ማለት ይሄን ሁሉ ያደረጉት ባይዘው ጌታን ለመከተል ጌታን ለመከተል ስለቆረጡ ታቃላ አይደል ቸርች ውስጥ ሆኖ ኢየሱስ ጌታ ነው ማለት ቀላል ወንድሞች መካከል ሆኖ ኢየሱስ ያድናል ምናምን ብለ ደምስር እስከሚገታተ ድረስ መጮ so simple ግን የኢየሱስን ጌትነት በህይወት ስትተረጉመውስ ስትኖረውስ እሱ ጌታ ነው በህይወቴ ብይን የሚሰጠው የሚወስነው ውሳኔዎቼ ላይ ጌትነቱ አለ ውሎዬ ላይ ጌትነቱ አለ ያገባዋል ብለ የጌታ የኢየሱስ ክርስቶስን ጌትነት ወደ ህይወት ስታመጣው ያኔ ፔን አለው ፔን አለው ኢየሱስ ጌታ ከሆነ ትናንት ታጨበረብር ከነበረ በሱ ጌትነት ውስጥ ካለ እሱን እየመሰልክ ከሆነ እንደ ትናንቱ ማጨበርበር አትችልም እንደ ትናንቱ እንደፈለገ መናገር አትችልም ተናንተና ሲሰድቡ የነሱን ስድብ 10 እጥፍ አርገ ተ ተ ተ ተ ተ ተ እምታረገው ሰውዬ
جيتان مكتل ستجمر جيتان ريل جيتار جيوتلاي ستشومو توت اوال سدبون تلال مالتنا بر اتلو هيوتني لوطال ولوهني لوطال كاركتري لوطال دك امزمورنت كاركترن يلوطال نغغر يلوطال اندفلك قاتولم اندفلك قاتنورم يفلكون اتارغم يكلكلحال جيتاي ايودم مالت تجمرال يشونكوت جيتا هين نغر ايودوم تلال علن بق ايوطام يسدب قال كافه ولو تليال ትናንት እንደወደድክ የምትኖር እንደወደድክ የምታረክ እንደወደድክ የፈለከውን ነገር ትል ይወል እምትበላውን ሁሉ ተመርጣለ የምትጠጣውን ተመርጣለ ይሄ ደቀ መዝሙርነት የሚያስከፍለው ዋጋ ነው ይሄንን ዋጋ ለመክፈል ተዘጋጁ ከዛ በኋላ ከጌታ የተነሳ ደግሞ የሚመጡ ስደቶች አሉ ይሄ ከራስ ጋር በተገናኘ ነው እስካሁን ያወራሁት ከራስ ህይወት ጋር በተገናኘ ግን ስለ ጌታ ደሙ የሚመጡ ደሙ ዋጋ መትከፍላቸው ነገሮች አሉ። ቀደም ስላችሁ እንደነበረ ቸርች ውስጥ ሆኖ ደም ስራችን እስኪገታተር ኢየሱስ ጌታ ነው ማለት በጣም ቀላል ነው። ነገር ግን እዛ ሰፈረ እንንተና አግኝተውክ ተው ጥቅማ ጥቅሙ በጥቅማ ጥቅሙን እንኳን እንደው አሸነፈ በጥቅም እንትን የሚለው አላረች ጥቅማ ጥቅማን እንቢ ብለ ባፍንጫ ይውጣውለ አልፈልግም ብለ ጌታ ይሻለኛል ብለ መርጠ ግን ህይወትን የሚያስከፍል ደረጃ ላይ ስደርስ ወይ ጌታ ወይ ደግሞ ህይወት የሚል የመጨረሻ ደረጃ ሳይፍ እዚህ ጋር ተደርጎብ እስቲ አሁን ቸርች ውስጥ ያቺ ያልካትን ኢየሱስ ጌታ ነው በላት ስትባል አዮ ዋጋ ያስከፍላል ስለዚህ ደቀ መዝሙርነት ወይም ደግሞ ጌታን መቀበል ነፃ ቢሆንም የዘላለምን ህይወት መቀበል ነፃ ቢሆንም ጌታን መስሎ መኖር ግን ዋጋ ያስከፍላል ስለዚህ እንደ አማኝ ይሄንን ዋጋ ለመክፈል ተዘጋጁ ለምን ካላችሁኝ የደቀ መዝሙርነት ሪዋርዱ በጣም ትልቅ ነው የደቀ መዝሙርነት ዋጋው በጣም ትልቅ ነው ጌታን መከተል በምድርም በሰማይም በጣም ትልቅ የሆነ ሪዋርድ አለው ሰፈሪንጉ ብቻ ይሄ የሰፈሪንጉን ጎን ብቻ የፈተናውን የመከራውን ጎን ብቻ እንዳትመለከቱት ስለ ጌታ ብላችሁ ምትተውትን ብቻ እንዳትመለከቱት ስለ ጌታን ብላችሁ ደግሞ ምታገኙት ነገር አለ ጌታን ስለመረጣችሁ የናንተም ይሆን ነገር አለ አረ አሜን ክብር ለእግዚአብሔር ይሁን አሜን ነው ጳውሎስ ሁለተኛ ጢሞቴዎስ የመጨረሻው መልእክቱ ነው መጋቢ ለነበረው ለጢሞቴዎስ ሲጽፍለት የመጨረሻው አይቲንግ ምዕራፍ 4 እኔ አሁን በቃ ሊሄድ መሞቻው እንደደረሰ ጳውሎስ ገብቶታል በጣም ብዙ ዋጋ መክፈል አሳልፎ የመጣ ሰው ነው ግን ሩጫውን ሊጨርስ እንደሆነ ስለገባው እንደዚህ አለ አሁን አለ ሩጫውን ጨርሻለሁ ሃይማኖትን ጠብቄያለሁ ወይም እምነትን ጠብቄያለሁ ኤም ብቻ ብሎ ግን አይደለም የሚያበቃው መጻፉ አክሊል ያውም የክብር አክሊል እንደ ተዘጋጀለት ያንን አክሊል ደግሞ ጌታ ይዞ እንደሚጠብቀው በሰማይ ትልቅ ክብር እንደሚጠብቀው ጳውሎስ ይናገራል ስለዚህ ስለ ጌታ ብቻ መታጠቱን ብቻ ሳይሆን ጌታን ብላችሁም ደግሞ ስለምታገኙትን ቤኔፊት መጻፍ ቅዱስ ይናገራል በሰማይም በምድር እቺን ብቻ ብያችሁ ወደ ዛሬ ሐሳቤ ልግባ ቀደም ያልኳችሁ ወጣቱ ሀብታም ጌታ ያለን ሸጣ ተከተለኝ ሲለው በጣም ከበደው አይደል ከዛ በኋላ ሄደ ኢየሱስን ትቶት ሄደ ከዛ ጌታ ምን አለ ባለጠጋ ወደ እግዚአብሔር መንግስት ከመይገባ ግመል
በመርፌ ቀዳዳ ቢያልፍ ይቀልዋል ያለ ሲናገር ጴጥሮስ አንድ ጥያቄ ውስጥ መጣ እና ኢየሱስን ጠየቀው ምን ብሎ ጌታ ሆይ እኛ አለው ሁሉንም ነገር ትተን ተከተለናል ሁሉንም ነገር ትተን ተከተለናል ስለዚህ የኛ ትርፍ ምንድነው አለ ምንድነው ትርፋችን ጌታ እንደዚህ አለ በምድር መተጠፍ በሰማይ የዘላለም ህይወት አያችሁ ጌታን ብሎ ይሄንን ማይቀበል የለም ማለት ጌታ በምድር የተዋችሁትን መተጠፍ በሰማይ ደግሞ የዘላለም ህይወት ከክብር አክሊል ጋር ስለ ጌታ ብላችሁ ምትተውትን ጌታም ብላችሁ ጌታ ያደረኩት ይሄንን አይወድም ጌታ ያደረኩት ይሄንን ነገር ይጣላል ብላችሁ እሱ የጠላውን ጠልታችሁ እሱ የወደደውን ወዳችሁ ስለ ጌታ ብላችሁ የምትከፍሉትን ዋጋ ይቆጥራል ሪዋርድ አለው እስቲ አሜን በሉ እስቲ አሜን አጠገባችሁ ያለውን ሰው ሪዋርድ አለው በሉት ሽልማት ማለት ነው ሪዋርድ ሽልማት አለው እንደዚህ ይላል ይሄን የምድር ኑሮ አንድ ቀን ማለቁ አይቀርመችም ጨረሰ ስትሄድ አንተ ታማኝ በጎ ባሪያ ና ወደ ጌታ ደስታ ገባ ተባላል አትርፋላ አትርፋል አትርፋል ና ወደ ጌታ ደስታ ገባ ተባላል አሜን ይጣብቃል ግብዣ ይጣብቃል የክብር አክሊል በሰማይ ያለው እሱ በክብር ይጣብቃል አረ ክብር ለእግዚአብሔር ይሁን አሜን ስለዚህ እናንተ ወጣቶች ስለጌታ ብላችሁ በመተውት ነገር እንዳትጸጸቱ ስለጌታ ብለሽ የተውሹ ያ ባለ ፍሪዝ ቦይፍሬንድ እንዴት አርገሽ ራሱ ታወዳድሩ ያለሽ ይወዳድራል እንዴ ከጌታ ከተቀበልሽው ህይወት ጋር እንዴው በእውነት ሚዛን ላይ አስቀምጪው ብትባይ አፈቀርኩት ሞትኩለት እንዴው በቃ ያለሱ ያልሽው ሰው እስቲ እንዴው ከጌታ ጋር ከተቀበልሽው የዘላለም ህይወት ጋር እንዴው ሚዛን ላይ እስቲ ቁጭ አድርገው እንዴት አርገሽ ራሱ ሚዛን አንቺ ራሱ ሚዛን ላይ ብታስቀምጪው እሱ አይቀመጥም አልቀመጥም ነው የሚለው በእውነት አይመጣጠንም በፍጹም አይወዳደርም ስለ ጌታ ብላችሁ የተዋችሁትና ከጌታ የተቀበላችሁት ነገር በፍጹም ሚዛን ላይ አይቀመጥም እናንተ እኔ ወጣትነቴን አይደለም እግዚአብሔር ከዚህ በኋላ ሌላ 100 አመት ቢሰጠኝና 100 አመቴን ለጌታዬ ብሰጠው እንደውም ትንሽ አናል ሰነፔንቴ ሲናገር ሰማል እኔ ጌታን ብዬ ነው እንጂ እኔ ጌታን ብዬ ነው እንጂ እሺ አንቺ ጌታን ብለሽ ነው እንጂ እስቲ ጨርሽው እሱ ጋር በሄድ ሌላው ቢቀር ባጃጅ አለው እንዴ ማናዴ እውነቱን ልንገር ሲያተርፍሽ ነው ሲያተርፍሽ ይግረብሻልሽ እንዴ ለራሱም ብሎ አይደለም እንዴ ነው ያልከብረበት ምናም ብቻ አይደለም ሲያተርፍሽ ትረፊስልሽ ይሄኔ ገብተሽ ቢሆን ኖሮ ጫጓራሽ ብቻ እንዳይመስልሽ ይሄ ምንድነው አብሮ የሚቃጠል ነገር አለ ሰላም ይወደው አንዳንድ ጊዜ እንደው ለጌታብዬ የምትሉት ነገር እንደው ወደ ራሳችሁ ወደ ልባችሁ ተመለሳችሁ ካሰባችሁ ለራሳችሁ ስትሉ አሁን ለጌታብዬ ተውኩ የምትለው መጠጥ እስቲ ስትጠጣከረም ከዛ ጌታ ሊጎዳ ማለት ነው ተቃለዳል እንዴ እንደውም አንዳንዴ ስለ ጌታ ብለን የተሆናቸው ነገሮች ለጤንነታችን ራሱ ጠቅመው ነው ጤነኛ ጨጓራ ጤነኛ ኩላሊት ጤነኛ ጣፊያ ጤነኛ ስለ ጌታ ብለ በጠቆ ነገር እንደውም ተጠቃሚው አንተ ሆናል ስለዚህ ጌታን መከተል ያተርፈኛል ትርፌ ነው ለኔ ደቀ መዝሙር መሆን አግንቼ ነው ለጌታዬ ጆሮዬን መበሳት ብሎልኝ ነው ከዚህ የበለጠ ክብር አለ የለም ደስ ብሎ ነው ማገለግለው ደስ ብሎ ነው መኖርለት አንተ ይሄ ዓለም ቅራቅምቦ ምትለው እንኳን ቀረ መጥቶስ ምን ሊጠቅም ራስ ምታት ነው የሚሆነብህ
እንዶም እንኳን ቀረ እስቲ አሜን በሉ አሜን እንኳን ቀረ እንደዚህ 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 ብለ መጣመጣ እንኳን ቀረ ይሄን አንድ አንዶቻችሁ ዴስቲኒ እስር ቤት ነበር እግዚአብሔር ከእስር ቤት ትረፍ ሲል ትረፍ ሲል እንጂ እናንተራም በእኔ ለጌታ ብዬ ነው እንጂ እናንተና እንደዚህ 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 አርገው እንደዚህ ታስቀኝ ጌታን መከተል ትርፍ ነው ያለው ክርስቲያን መሆን ትርፍ ነው ያለው ወዳጆች የተቀበላችሁት የዘላለም ህይወት በነጻ የመጣው ስላልከ ልንከፍል እንኳን ብንል እንክፈል ብንል ብንል እንኳን ብንል በምንም ልንከፍለው ስለማንችል ነው በነጻ ያደረገው አንዳንዱ ሰው እንዴም እንዴት በቃ አሁን በቃ እንደው ዓለምን ካድኩኝ ካድኩኝ ሰይጣንን ካድኩኝ ኃጢያትን ካድኩኝ ጌታው ይቀበላሉ በቃ ይላል በቃ የዘላለም ህይወት ተቀብያለሁ አነሰብ ግዴላችሁ የተቀበላችሁት የዘላለም ህይወት እንኳን በራሱ እድሜ እንኳን እንድትሰጡት ያረጋል ከዚህ በኋላ ሌላ ጌታ ተጨማሪ ምንም ነገር እንኳን ባይሰጣችሁ የተቀበላችሁት በራሱ የዘላለም ህይወት ደቀመዝ ጌታን ተከተላችሁ ከሞት በኋላ ያለው ዋስትና በራሱስ ዋስትና ከሞት በኋላ እኮ እናንተ ጋራንትድ ናችሁ ከጌታ ጋር እንደምትኖሩ የዘላለም ህይወት እንዳላችሁ እኮ እናንተው ጋራንቲ ማህተም ተመትቶላችኋል መንፈስ ቅዱስ ራሱ ያንን ማህተም መትቶልናል ምን ብሎ የዘላለም ህይወት አላችሁ ብሎ ታዲያ ጌታ መከተል ክብር አይደል አልጠጣም በኮንፊደንስ ነው ማለት ያለብሽ አይወደውም ጌታ በኮንፊደንስ እንጂ አሁን ዘንድሮ እንደመጣው አራፓ ጴንጤ አራፓ ማለት አራዳ ጴንጤ ማለት ነው አራፓ ያሉት እነሱን ያሳተሩት አራዳው ጴንጤ ይፍራሰፋል ታካላ አሁን ዘፈን ኃጢያት ነው ምኑ ጋር ተጽፏል አሁን መጠጥ በጠጣ ትንሽ ትንሽ ተጣ ይላል ብዙ ብዙ ነው ለወደማም ይላል ምናምን ይላል እንዴ እንደዚህ ይላል የሆነ በቃ ይፈላሰፍባል አጋላ አንዳንዶቹ ሰማቸው ነው ገና ነገር ምን ብዬ እንዳስረዳ አፈልገ ነው የተቀበልከውን አታቀም ማለት ነው ጌታ መስከረ የተቀበልከውን አታቀም ማለት ነው ማለት ቶታሊ አይመጥንህም እኮ ነው አሁን አይመጥንህም አሁን አንተ ይመጥነኛል አይመጥንህም ምን ውስጥ ገባው አቃጭ ለማንኛውም ጌታ መከተል ትርፍ ነው ነው ደቀ መዝሙር ሆኑ ጌታን ተከተሉ ጌታ መስሉ እቺ ቤተክርስቲያን መታተርፈው እናንተ ጌታን ስትመስሉ ጌታን ስትከተሉ በህይወት ዘመናችሁ ሁሉ ጌታን እስከመጨረሻው ጳውሎስ እንዳለ እምነትን ጠብቅ ያለው ብዙ እምነትን ሊወስዱብኝ የሚፈልጉ መተው ነገሮች መተው ነበር ሃይማኖቴን ሩጭ አንድጨርሱ ጌታን እንድትመስሉ በዘመናችሁ የሱ ባሪያ እንድትሆኑ የምንም ነገር ባሪያ እንዳትሆኑ አሜን ጌታን ምትመስሉ ሁኑ እኛ ምን እናስተምረው እናንተ ጌታን እንድትመስሉ ለማድረግ ለምን ትምህርት በተለይ ስለ ጌታ የምትማሩአቸው ነገሮች እሱን ምትመስሉበት መንገድ ነው የምትማሩት ነው የምትመስሉት ጌታ ይመስገን